አሁን በመቀጠል የምንሰራው እንቅስቃሴ ደግሞ የሚሆነው እዛው በቆምንበት ሆዳችን ላይ ያተኩራል። ዞር ነው የምንለው። እሺ እዚህ ጋር ፍሌክስ መስላችን ላይ ዞር ያለን 1 2 3 እናረጋለን ማለት ነው። እሺ ለመጀመር እንግዲህ እንዳልኩት 3 ሴት ቢያንስ መሰራት አለበት። እሺ ካልሰራን ለውጡን አናመጣም። እሺ ለመጀመር 1 2 3 ኒድ 1 ዞር 2 3 4 5 6 7 8 በአንድ በኩል ብቻ 9 10 10 ጨብራል 1 2 3 ያዝ 4 engage the core 5 6 7 ዞር 8 9 10 ስለዚህ 20 በግራ 20 በቀኝ 20 በግራ 20 በቀኝ ያረግን 3 ሴት እንሰራለን ማለት ነው። 3 ዙር ስለዚህ አጠቃላይ 6 ሆነ ማለት ነው። በርቱልኝ let's go ሚቀጥለው እንቅስቃሴ የሚሆነው እዛው በቆምንበት ምንድነው እናረጋው ከዚሁ መተንጃችን እንደዚህ እናሳል 1 ሆዳችን የሆዳችን ጡንቻዎች ያዛርገናቸው ማለት ነው። 1 2 3 ለመጀመር 1 2 3 ግራ ብቻ 1 2 3 4 5 6 ያዝ 7 8 9 10 5 ይጨመራል 1 2 3 4 አምስት እናረጋለን ማለት ነው። አንዳንዶቻችን ምናልባት እዚህ ደረጃ ላይ አንደርስ እንችላለን። ስለዚህ እዚሁ ጋር ካለን እንደዚህ ማረግ እንችላለን። እሺ አቀማችን በፈቀደው ከዛ ደግሞ ስንችል ወደሚቀጥለው እንሄዳለን። ስለዚህ በግራ በቀኝ 3 3 ቢያንስ መሰራት አለበት 3 ዙር ማለት ነው። ስለዚህ በዚህኛው ደግሞ እንቀጥላለን። ሰው ቀጥ አድርገን የኛው እጅ ይመጣል። አንድ አድርገን ሆዳችንን ያዛርገን 1 2 15 15 ማለት ነው 3 4 5 6 7 8 ሆዲያ 9 10 5 እንጨምራለን 5 5 5 4 3 2 1 አይ ስለዚህ በመሃል 20 ሰከንድ ረፍት እየወሰድን 3ቱንም እንሰራለን ማለት ነው።